ሰላም ጤና ይስጥልን ተመልካቾቻችን ከኢሳት ቴሌቪዥን ለታይ ፕሮግራማችንን አሁን ጀምረናል። በእለቱ ዝግጅታችን በሐረሪ ክልል የገመንግስት ለማሻሻል የተደረሰው ስምምነት እንደዚሁም የሶስት የርሻ መሬቶችን ለሱዳን አሳልፎ የተሰጠበት ሰነድ መገኘቱ በእነዚህ ርዕሰ ጉዳዮች ላይ እናተኩራለን። አበበገላው ሲሳይ አገና ሪዮት አለሙ እኔም መሳይ መኮንን አብረናችሁ ቆያለን። መልካም ጊዜ። ሲሳይ ካንተ ልጀምርና በሐረሪ ክልል የገመንግስት ለማሻሻል የተደረሰ ስምምነት አለ። ሐረሪ ክልል ብዙ ችግሮች እንዳሉ ይታወቃል። አንዱም የገመንግስት ጉዳይ ነው ለችግሮቹ እንደመንስ የሚጠቀሰውና እስቲ ምንድነው ለማሻሻል የተደረሰው ስምምነት በማን ነው? ምንድን ነው የሚሻሻለው? አመሰግናለሁ መስፍን። ልጅ መገናኛ ብዙሃን በተገለጸው መሰረት የሐረሪ ክልል ምክር ቤት ወይ ደግሞ የሐረሪ ክልል የሚመራበትን ህገ መንግስት ለማሻሻል የክልሉ ገዢ ፓርቲ ሀብሌና ኦህዴድ ስምምነት ላይ መድረሳቸውን የሚገልጽ መረጃ ነው የወጣው። ምንድን ነው የሚሻሻለው? የሚሻሻሉት ጉዳዮች ምንድናቸው በሚል በዝርዝር የተቀመጠ ነገር ባይኖርም ያንን በተመለከተ ለማሻሻል የተቀመጡ ስምንት ነጥቦች አሉ። በዛ ላይ ስምንት ላይ ተደርሷል ነው የተባለው። ስምንቱ ነጥቦች በእርግጥ አልተገለጹም። እንግዲህ ሐረሪ ክልል የመጀመሪያው ህገ መንግስት ያው በ87 ጳጉሜ ወር ላይ ወጣ ነው የሚለው። ከዛ በኋላ መሀል ላይ መስከረም ላይም ማሻሻያ አድርገውበት ነበር። ማሻሻያም ከተደረገ በኋላም ቢሆን የሐረሪ ክልል ህገ መንግስት ያው ሀገሪቱ አጠቃላይ እንደ ሀገሪቱ ህገ መንግስት ከዛም ደግሞ በባሰ ሁኔታ በተለያየ መንገድ ችግሮች እንደነበሩበት ሲገለጽ ቆይቷል። አንደኛ ክልሉ ራሱ የሐረሪ ክልል ነው የሚለው ሐረሪ ክልል የሐረሪ ህዝብ ክልል ነው የሚለው እና ሌሎቹን ኦሮሞዎችን፣ አማሮችን እዛ በብዛት የሚኖሩትን ሌሎች ብሔረሰቦችን የሚያገል አቀራረብ እንዳለ መጀመሪያም ሲጠቀስ ነበር። የሐረሪ ክልል ወደ 2007 በነበረው ቆጠራ ላይ ወደ 183415 ነዋሪዎች እንዳሉት ነው የተገለጸው። ከዛ ውስጥ 56.4% ኦሮሞዎች ናቸው፣ 22.7% አማሮች ናቸው፣ ሐረሪዎች 8.65% ናቸው። ጉራጌ ከዛ 4.34% እያለ ይሄዳል። ሶማሌ 3.87% እንዲህ እየተባለ በዝርዝር ተቀምጧል። እና ግን ክልሉን በፕሬዝዳንትነት ለመምራት በቋሚነት ስልጣኑ የነበረው ለሐረሪዎች ነበር። ከክልሉ ህዝብ ውስጥ 8.65% ብቻ ለሆኑት ማለት ነው። ይህንን ለማድረግ ምንድን ነው ህገ መንግስቱ ሲዋቀር ያደረጉት? እዛ ላይ እንደተቀመጠው ሁለት ምክር ቤቶች አሉ፣ የህዝብ ተወካዮች ጉባኤና የሐረሪ ብሔራዊ ጉባኤ የሚባል። የህዝብ ተወካዮች ጉባኤ የሚባለው ከጀጎል ምርጫ ክልልም ከሌሎች የምርጫ ክልሎችም በአጠቃላይ የሚወከሉበት ሰዎች ያሉበት ነው። ኦህዴድና የሀብሌ ሰዎች ናቸው በዛ ምክር ቤት ውስጥ የሚኖሩት። ግን ያ ሁለቱ ምክር ቤት ይሰበሰብና የሐረር ህዝብ ጉባኤ የሚባለው የሐረሪ ብሔራዊ ጉባኤ የሚባለው ምክር ቤት የሐረሪ ተወላጆች ሐረሪ ክልል ባይኖሩም በየትኛውም የኢትዮጵያ ክልል ቢኖሩም እነሱ የምክር ቤቱ አባል ነው የሚሆኑት። የክልሉን ፕሬዚዳንት ለመሰየም እጩ ያቀርቡት የሐረሪ ብሔራዊ ምክር የሐረሪ ጉባኤ ነው። ማለት ሐረር ክልል ሳይኖር አዲስ አበባ የሚኖር ወይ መቀሌ የሚኖር የሐረሪ ተወላጅ የክልሉ ፕሬዚዳንት ሆኖ እጩ ሆኖ የመቅረብ ስልጣን አለው። ያ የተመረጠው ሐረሪ ጉባኤ እጩ ያደረገውን ሰው በሁለት ሶስተኛ ከተመረጠ በኋላ ያ የሚመረጠው ሰው ደግሞ ምክትል ፕሬዚዳንትና ካቢኔ የሚያዋቅረው እሱ ነው። ስለዚህ እጩ የሚመርጠው የሐረሪ ተወላጅ ነው፣ የሚመረጠውም የሐረሪ ተወላጅ ነው። እሱ እንደገና ካቢኔ ያዋቅራል። በካቢኔ ውስጥ በእርግጥ በምክር ቤቱ በሁለቱ ምክር ቤት መጽደቅ ቢኖርበትም በአብዛኛው ግን ሰዎቹን የሚሾመው የሚመርጠው ምን የሚለው የሐረሪ ጉባኤ የሚባለው የሐረሪ ተወላጆችን ብቻ ያቀፈው ስለነገር ስለነበር በአብዛኛው እዛ የሚኖሩትን ከ92% በላይ የሚኖረውን የክልሉን ሕዝብ ከስልጣን ማዕዱ የገፋና በአንድ አካባቢ ተወላጆች ወይ ደግሞ በተወሰነ ሕዝብ ቁጥር አጠቃላይ ሂደቱን መቆጣጠር የተሞከረበት ነው። ያን ብቻ ሳይሆን በሌላኛው ምክር ቤት ውስጥ ኦሮሞዎች ይወከላሉ፣ ግን እዛ ምክር ቤት ሐረሪ ውስጥ ወደ 25% የሚሆነው አማሮች ደግሞ ምንም አይነት ስልጣንም ቦታም የላቸው። ጉራጌዎች ቦታ የላቸውም፣ አርጎባዎች፣ ትግሬዎች እዛ በብዛት ይኖራሉ፣ እነሱም ቦታ የላቸውም። እና ምናልባት እንግዲህ ህገ መንግስት ማሻሻያው ይህንን መሰረት አድርጎ ሁሉም የዛ አካባቢ ተወላጆች በክልሉ ላይ መብትና ስልጣን እንዲኖራቸው ያደርጋሉ የሚለው ነገር እንግዲህ በሂደት መሻሻው ሲደረግ የሚታይ ነገር ነው። በዝርዝር የታወቀ ነገር የለም። ስምምነቱ ይሄ ነው ይሄ ነው የሚል ምንም ነገር ስምምነቶች ይላል። ስምምነቶቹም እንደሆነ አይገልጽም። ግን የሐረሪ
የሀብሊ ሊቀመንበር የሆኑት ሰው በዚህ መንግስት መገናኛ ብዙሃን በሰጡት መግለጫ ሌሎችንም ህዝቦች ተጠቃሚ ለማድረግ ይላል። ስለዚህ ምክንያቱም ሌሎቹ ተገፍቷል ማለት ጥያቄ የለውም። እዛ ቦታ ላይ የፈለገንትን ብትሆን የሐረሪ ፕሬዝዳንት መሆን አትችልም፣ የሐረሪ ክልል ፕሬዝዳንት መሆን አትችልም፣ የሐረሪ ጉባኤ የሚባለው ውስጥ አባል መሆን አትችልም። እና ምናልባት እነዚህ አይነት ነገሮችን ለማሻሻል ይሆናል። ምናልባት ይህንን የሐረሪን ጉዳይ ስናነሳ በዋናነት ህገ መንግስት ማሻሻያ እዛ ላይ ስለመጣ እሱን እናነሳለን እንጂ ከዛ አልፎ በአጠቃላይ በፌዴራል ህገ መንግስቱ ላይ ያለው ችግሮች ዛሬ ኢትዮጵያ ውስጥ ለቀጠለው እየተባባሰ ለሚገኘው ቀውስ መነሻ መሆኑንም እሱንም መሰረት አድርጎ በተለይ ደግሞ ባለሙያዎችንም ጭምር ይዘን ወደፊት መስፋት የሚያልበት ይመስለኛል። አዎ ሲሳይ፣ አሁን እንዳልከው ይሄ የህገ መንግስት ጉዳይ ጥልቅና ሰፊ ውይይት የሚሻኑ ባለሙያዎች ወደፊት በስፋት እንዲመጡበት እናደርጋለን። ሪዮት፣ ወደ አንቺ ልምጣና እንግዲህ ይሄ የብሔር ፌዴራሊዝሙ የብሔር በቋንቋ ላይ መሰረት ያደረገው ህገ መንግስቱ በዋናነት ችግሮች ከሚታይባቸው አካባቢዎች አንዱ ሐረሪ ክልል ነው። እስቲ እንዴት አየሹ? የህገ መንግስት ለማሻሻል የተደረሰው ስምምነት በዝርዝር አናውቀውም፣ ነገር ግን በህዝብ ቁጥር ሶስተኛ ደረጃ ያለው የሐረሪ ህዝብ ነው የክልሉ ባለቤትም። ክልሉ እስካሁንም በመሪነትም የቀጠለው የሐረሪ ተወላጆች የሆኑበት ፓርቲ ነው። እንዴት አየሹ ይህን ክፍተት? እንግዲህ እንዳልከው የዘውግ ፌዴራሊዝሙ የፈጠራቸው በርካታ ችግሮች አሉ። እንደውም ትልቁ ችግር እሱ ነው ብዬ ነው የማምነው እኔ። አንዱ ማሳያ ይሄ የሐረሪ ክልል ነው። በሐረሪ ክልል ያለው ችግር ምን ያህል ስር የሰደደ እንደሆነ ከዘጠኝ ወራት በፊት እንደዚሁ አንድ የኢኮኖሚ ባለሙያና ጸሐፊ ኤድመን ተስፋዬ ከእሱ ጋር ውይይት ስናደርግ ነበር እና እሱ ላይ ያነሳው ብዙ ነገር ነበረ። ልጁ የዛም አካባቢ ተወልዶ ያደገ ልጅ ስለሆነ ማለት ነው። አሁን ሲሳይ ሲያነሳ እንደነበረው እንግዲህ ክልል ውስጥ በህዝብ ብዛት ካየን ልክ ህወሓት ኢህአዴግ እንደሚጫወተው ጨዋታ እንኳን ከመጣን የቁጥር ጨዋታ ኦሮሞ ቀጥሎ አማራ ከዛ በኋላ ነው የሐረሪ የሚመጣው። ያም ሆኖ ግን ሁሉንም ዋና ዋና ቦታዎች የሚባል ቦታ የፕሬዝዳንትነቱን ጨምሮ የሚይዙት የሐረሪ ተወላጆች ናቸው። ከዛ የቀረውን ደግሞ የኦሮሞ ተወላጆች፣ ምክንያቱም ክልሉን እያስተዳደሩ ያሉት ሀብሊና ኦህዲድ ስለሆኑ ማለት ነው። ሌላው ህብረተሰብ ኑሮ ምን ይመስላል የሚለው እንዳልኩ ባደረግነው ውይይት በተለይ ልጁ በጣም ሲገልጽ ነበረ። አድማጭ ተመልካቾችን በህይወት ደስ ይለኛል እና በተለይ የአማራ ተወላጆች፣ ሌሎቹ ከሌላ አካባቢ ማህበረሰብ የተወለዱ ልጆች እንዴት እንደሚኖሩ አስከፊ ኑሮ ሲገልጽ ነበር እና ለምሳሌ የሀብሊ ተወካዮች ወይንም ደግሞ የሐረሪ ተወላጆች ይሄ ትምህርት ቢሮን፣ ፍርድ ቤትን፣ ፖሊስን እንደሚቆጣጠሩ፣ የኦህዴድ ደግሞ የኦሮሞ ተወላጆች ደግሞ የጤና ቢሮን፣ ጸጥታ ዘርፍን፣ ግብርናን እንደሚቆጣጠሩ፣ በእንደዚህ አይነት መልኩ የመንግስት መስሪያ ቤቶች እያዙና ከሁለቱ ውጭ ያሉት ተወላጆች የሚኖሩት ኑሮ እንዴት አስከፊ እንደሆነ፣ ጠራጊነት፣ ተላላኪነት፣ መዝገብ ቤትነት ነው ምናልባት ከተገኘ የሚገኘው ራሱ እና በቃ ምንድነው አማራጫቸው ካገኙ አንድ አመት የመምህራን ኮርስ ወስደው ወደ ሌላ አካባቢ ነው የሚሄዱት እና በዚህ አይነት መንገድ በጣም ብዙ የሌላ ማህበረሰብ ተወላጆች ፈልሰዋል፣ አንድ ትውልድ ፈልሷል እያለ ነበር ሲናገር የነበረው እና እጅግ በጣም አስከፊ የሆነ መገለል የሚታይበት ነው። እንደዚሁ የዛ አካባቢ ልጅ የሆነች ጋዜጠኛ ቆንጅት ተሾመ በ2 ሚሊዮን ብር የማስገንባት እቅድ አለው ሰላም የሰላም ፓርክ ሲባል ሰሞኑን የጻፈችው ነገር ነበረ። ሰላም የሚነሳ ክልል የሰላም ፓርክ እንዴት ይገነባል የሚልና ባነበው የክልሉ አስተዳደር ከዘረኝነትና ሌብነት ተግባሩ ተላቆ ህዝቡን ያለ ብሔርና ሃይማኖት ልዩነት የማስተዳደር ፍላጎት የለውም። ስለዚህ ስር ነቀል ለውጥ እንዲኖር የፌዴራል መንግስቱ ላይ ጫና የመፍጠር ትግሉ መቀጠል አለበት ብላ የክልሉ ህገ መንግስትና አስተዳደሩን የገለጸችው የኢትዮጵያዊነት መብታችንን የሚገፋ ብላ ነው። እውነትም ስታየው የሚኖረው አሁን ያልኩ በተለይ ከሐረሪ ቀጥሎ ደግሞ ከኦሮሞ ተወላጆች ሌላ ያለው በጣም አስከፊ በሆነ ጭቆና ስር ነው የሚኖረው እና በጣም አሳዛኝ ሆነ። እንግዲህ የዘውግ ፌዴራሊዝሙ አንድ ውጤት ነው። እዚህ ላይ የሚነሳው ነገር የተጻፈው ነገር የተሻለ ነው። የበፊቱን ህገ መንግስት ራሱ ብናይ ማለት ነው፣ ሳያሻሽሉ በፊት ያለውን ብናይ ይህንን እንዲያደርጉ አይፈቅድም። ለምሳሌ ባነበው ማንኛውም የክልሉ ነዋሪ ወይም በክልሉ ውስጥ ለመኖር የሚፈልግ ማንኛውም ኢትዮጵያዊ በማንኛውም የኢኮኖሚ እንቅስቃሴ የመሰማራት ለመተዳደሪያው የመረጠውን ስራ የመስራት መብት አለው ይልሃለ በፊቱም። ነገር ግን አይደለም አሁን እንግዲህ ይሻሻላል የሚባለው ማለት ነው። ግን በተግባር እየሆነ ያለው ያልኩህን በተለይ ከሁለቱ ውጭ ያለውን ማህበረሰብ የሚያገል በኦሮሞ ተወላጆችም ላይ ችግር የለም እያልኩኝ አይደለም።
ነገር ግን ከሌላው የተሻለ ነበር እንዳልኩ ግን ሐረሪ መሆን ብቻ የሚያስገኘው ጥቅም ነበር ይሄ ሌሎችም አካባቢዎች አሁን መወያያችን ይሄ ስለሆነ ነው እንጂ እንደዚህ ነው አንዱን የክልል ባለቤት የሚያደርግ ሌላውን ደግሞ የሚገፋ የሚገልጸው ራሱ እኛ የሐረሪ ኦሮሞና ሌሎች ብሔር ብሔረሰቦችና ህዝቦች ብሎ ነው እንዳልኩ ወደ ህዋት ያድግ የቁጥር ጨዋታ እንኳን ብንሄድ ከሐረሪ ብሔረሰብ የበለጠ ቁጥር ያለው የአማራው ያለ ሲገለጽ ግን እኛ የሐረሪ ኦሮሞና ሌሎች ብሔረሰቦችና ህዝቦች ያለ ነው የሚገልጸውና የክልሉ ባለቤት ይሆናችሁት እናንተ ናችሁ ስትል ይሆኑ የህብረተሰብ ክፍሎችን ሌሎች ብለስት ገልጽ ደግሞ ሌላውን የማህበረሰብ ክፍል እንዲህ አይነት ችግሮች መከሰታቸው አይቀርምና አጠቃላይ የሐረሪ ብቻ ሳይሆን እንደው የኢትዮጵያ ህገ መንግስት ይሄ ዘውግ ፌደራሊዝሙ ራሱ በደንብ ተደርጎ መቀየር ያለበት እንደሆነ ያው አሁን በተለይ በግልጽ እየታየ ነው ወደ አውሬነት ሁሉ የሚወስድ እንደሆነ ይሄ በደንብ ተሰብኮ ሲዋሃድ እያየን ስለሆነ በደንብ መታሰብ ያለበት ነው አባባውን ሪዮት እንዳለችው ይሄ ያንድ ያረሪ ክልል ብቻ ችግር አይደለም በየቦታው መጥቀስ ይችላል ምናልባት ወደ ኋላ ላይም በደቡብ ኢትዮጵያ ያለውንም የህገ መንግስት የፈጠረውንም ክፍተት በተመለከተ በግልም የደረሰብንንም መጥቀስ የምንችል ይመስለኛልና እንደው ወደ አንተ ልምጣ ሐረሪ ህገ መንግስቱ ለማሻሻል የተደረሰው ስምምነት በግልጽ የሚታወቅ ነገር የለም ወይ ሌሎችንም ሊያካትት ይችላል ወይ በተለየ መልኩ ሊያዩት ይችላል ወደፊት የምና ይሆናል ግን እንዴት ተመለከትከው ከህገ መንግስቱ አንፃር ያረሪ ራሳቸው እዛው የክልሉ ህገ መንግስት አለና ይሄ ማሻሻያው ምን ያህል ሊሄዱበት ይችላል ያሰራቸዋል ወይ አሰራቸው ከተመይ ተከሳ አንድ መሰረታዊ ነገር አለ የሐረሪ ክልል ነው የሚለው እንግዲህ ክልል በብሔር ስትሰይመው ራሱ ራሱን ገላጭ ነው የሐረሪ ክልል ነው እንጂ ሌሎች አይደለም ግን ደግሞ ቀደም የተጠቀሰ መሰረታዊ ነገር አለ በክልሉ ውስጥ ሐረሪዎች 8.6% ብቻ ናቸው 56% ኦሮሞ ነው 22% አማራ ነው ቢያንስ ኦሮሞዎች እንደተባለው የተወሰነ መብት አላቸው በክልሉ ውስጥ አማራ ሁለተኛው ትልቁ ብሔረሰብ ምንም አይነት መብት የለውም አማራ በመሆኑ ብቻ አድሎ ይደረግበታል ይሄ ደግሞ መሰረታዊ የሆነ ህገ መንግስቱ ነው እንግዲህ ለዚህ ሁሉ አወቃቀር መሰረት የሆነው በህገ መንግስቱ ላይ ተመስርቶ ነው ኤትኒክ ፌደራሊዝሙም ያንዳንዱ ክልሎች ያላቸው መብት ሁሉ ኦሪጂኔት የሚያደርገው ዋናው ከህገ መንግስቱ ነው እና ራሱ የሐረሪ ክልል ተብሎ ሲዋቀር አግባብነት በሌለው ኢፍትሃዊ በሆነ መንገድ ይሄ ክልል እንደተመሰረተ ግልጽ የሚያደርገው ነገር ነው እንግዲህ በወቅቱ እንደምታውቀው በእናቱ መለስ ዜናዊ በጎ ፈቃድ ነበር በህዋቶች በጎ ፈቃድ ነው ክልሉ ሲዋቀር ለማን የበላይነት ማን የበታች ሁሉ እንደሚሆን እነሱ ነውና በወቅቱ ነዱሪ መሐመድ ታስተውሷቸው እንደሆነ ነበር የሐረሪ ተወካይ የነበሩት እነሱ ከህዋቶች ጋር ረጅም የሆነ የቅርብ ግንኙነት ስለነበራቸው ለነሱ ውለታ ለመመለስ በሚመስል ሁኔታ ነው ይሄ ክልል ራሱ ሲዋቀር ስለዚህ ከመዋቀሩ ጀምሮ እስካሁን ጊዜ ድረስ በክልሉ ሶስተኛ ቁጥር ያለው አናሳ የሆነው ሌሎቹን በሌሎቹ ላይ የበላይ ሆኖ እንዲያስተዳድር መብት የሰጠው ስለሆነ የህገ መንግስቱን መሰረታዊ መርሆዎች ሁሉ የሚጥስ ነው እንግዲህ የማንም ህገ መንግስት መሰረታዊ መርሆ እና መብት አንዱ የዜጎችን እኩልነት ማረጋገጥ ነው የዜጎች እኩልነት በሁሉም በዛ በሀገሪቷ ውስጥ በየትኛውም ክልል ውስጥ ተዘዋዝረህ ዜግነታዊ መብትህ ተከብሮልህ የኢኮኖሚያዊ ጥቅም የፖለቲካዊ ተሳትፎ መብቶች ሁሉ መሰረታዊ መብቶች ሁሉ ቤዚክ የሆኑት መብቶች ሁሉ ተጠብቀውልህ ስትኖር ነው የዜግነት መብት ራሱ ትርጉም የሚኖረው ይሄ እንግዲህ በህገ መንግስቱም የተደነገገ ነው የዜግነት መብት አለው ማንም ኢትዮጵያዊ በሀገሪቷ ውስጥ በፈለገበት አካባቢ ተዘዋውሮ የመኖር ሀብት የማፍራት እና የፖለቲካዊ ተሳትፎ ሁሉ ተረጋግጠለት ይላል የዜግነት መብት ብሎ ግን ደግሞ በተግባር ደግሞ ሲታይ በየክልሉ በብሔር ስም የተዋቀሩ ክልሎች ስለሆኑ በተለይ ደግሞ የዘውግ ፌደራሊዝም አወቃቀር በእነዚህ ክልሎች ውስጥ መብት የሌላቸው በሚሊየን የሚቆጠሩ ዜጎቻችን እንደዚሁ ስቃይ እየደረሰባቸው ነው። ቤንሻንጉል ብቴ ዘ ሴም ቲንግ ነው። በርካታ የሆኑ የአማራ ብሔር ተወላጆች አማራ በሆናቸው ምክንያት እስካሁን ድረስ እስከዚህ ደቂቃ ድረስ እንዲፈናቀሉ እንዲገደሉ እየተደረገ ነው። አሁን በቴፒ ሰሞኑን የተፈጠረው ችግርም ይሄው የዞግ ፌደራሊዝም ያመጣው ነገር ነው እንጂ እዛ የሚኖረው ኢትዮጵያዊ መብቱ ከአካባቢው ተወላጅ እኩል ነው። የአካባቢው ተወላጅ ልዩ መብት የሚባል ነገር የለውም በመጀመሪያም ደረጃ። ግን ይሄ በህብረተሰብ ውስጥ የፈጠረው ስሜት ክልል የኔ ነው ሌሎች መጤዎች ናቸው የኛና የነሱ የሚል አይነት ስሜት የፈጠረው ወጋቀር ስለሆነ ይሄንን በምንም አይነት የህገ መንግስት ማሻሻያ
ሊቀርፍ የሚችል ነገር አለ። ምክንያቱም በስነ ልቦና ውስጥ ያሳደረው የበላይነትና የበታችነት እንዲፈጠር ያረጋበት ሁኔታ ስላለ ማለት ነው። ትግራይ ክልልም ብትሄድ ተመሳሳይ ነው። አሁን ለምሳሌ በአክሱም ሰሞኑን ሁሉ ሲነሱ ከዚህ ፊትም የተነሳ አሁን ደግሞ ሰሞኑን ሲራገብ ያለው ሙስሊም የሆነ ኢትዮጵያዊ በአክሱም ውስጥ መስጊድ እንኳን የመገንባት መብት እንደሌለው ይሄም ደግሞ ትልቅ ችግር እየፈጠረ እንደሆነ የሙስሊም ኢትዮጵያን የሆኑ ዜጎቻችን በአካባቢ የሚኖሩ የሚያነሱት ኮምፕሌንት ነውና የአካባቢው ህዝብ የሚለው ነገር አለ። ይሄኛ ነው የሚላነስ ስሜት እንዲያድርበት ነው። ግን በህገ መንግስቱ መሰረት ደግሞ የሃይማኖት መብት የተረጋገጠ ነው። አንድ ሰው ሐረሪ ክልልም ይኖር መቀሌም ይኖር የትም ይሁን የሃይማኖት መብቱ በህገ መንግስት ተረጋግጧል ይላል። እና ይሄ አጠቃላይ እንደው ሲታይ በኢትዮጵያ ውስጥ ውስብስብ የሆነው ችግር ይሄ ያሁን በየአካባቢው የምናየው የዘር ግጭት ሁሉ መንስኤ አንደኛ ህገ መንግስቱ ነው በዋናነት ተጠያቂ። ምክንያቱም ህገ መንግስቱ ሲዋቀር በብሔረሰብ ሰዎች በብሔር ብሔረሰብ ላይ የተመሰረተ ህገ መንግስት ነው እና ራሱ የፌደራል አወቃቀሩንም ስታይ የኢትዮጵያ የፌደራላዊ ዲሞክራሲያዊ ሪፐብሊክ አባላት ብሎ የሚዘረዝራቸው የትግራይ ክልል፣ የአፋር ክልል፣ የአማራ ክልል እያለ የሐረሪ ህዝብ ክልል የሚላቸው 9 እንትኖች በኢትዮጵያ ውስጥ 9 ብሔረሰብ ብቻ ነው እንደ ብለህ እንድጠይቅ ያደርጋል። ግን እኛ እንደምናውቀው ኢትዮጵያ የ80 ብሔር ብሔረሰቦች አገር ናት እና በዘር ላይ የተመሰረተ የፌደራል ስትራክቸር በዘውግ ላይ የተመሰረተ የፌደራል ስትራክቸር በኢትዮጵያ ውስጥ ተግባራዊ ማድረግ አደጋም ነው። እንደገናም ደግሞ ለአስተዳደርም የአስተዳደር በደል በዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት ሁሉ የመኖር ስራ ፈልጎ የመቀጠር ሀብት ንብረት የማፍራት መብታቸውን ሁሉ የሚገፍ ስለሆነ አሁን በሐረሪ ክልል ይደረጋል የተባለው ህገ መንግስት የሚቀርፈው ችግር አይደለም። አጠቃላይ በኢትዮጵያ ውስጥ እንደገና ኢትዮጵያ ምን መምሰል አለባት? አሁን እንግዲህ ብዙ ይሄንን ስርዓት ሁሉ ሲቃወሙ የነበሩ የፖለቲካ ድርጅቶች ሁሉ እንዲገቡ ተደርገዋል። ኦል ኢንክሉሲቭ የሆነ ሁሉን አሳታፊ የሆነ ጉባኤ መጠራት አለበት። በቃ የኢትዮጵያ ከዚህ እስካሁን ድረስ የነበረው ችግር እንደሆነ ሁሉም የሚያውቀው ነው። ወደ ግጭት እየመራው ነው ህዝቡን፣ ወደ እርስ በርስ ጦርነት ሊመራው የሚችል ነው ወደፊትም። ይሄ እንደማያዋጣ ተገንዝቦ ኢትዮጵያ ምን መምሰል አለባት? የጋራ ቤታችን ነች እንግዲህ፣ አገር የጋራ ቤት ነው እንጂ ለተወሰኑ ብሔረሰቦች ብቻ የአማራ ክልል፣ የኦሮሞ ክልል ምናምን እየተባለ ሲሸነሸን የሚያመጣው ችግር ከፍተኛ መሆኑ ግልጽ ስለሆነ ያንን እንደገና ሪስትራክቸር ማድረግ ህገ መንግስቱንም ማሻሻል ሳይሆን እንደገና ህዝቡ የሚቀበለው ህገ መንግስት ውይይት የተደረገበት ማንንም ያላገለ እንግዲህ ከዚህ ፊት የነበረው ህገ መንግስት ሲጻፍ ጀምሮ አግላይ የነበረ ህገ መንግስት ነው። የህወሓቶችን የበላይነት ለማስፈጸም ድራፍት የተደረገ ህገ መንግስት ነው። ሁላችንም እንደምናውቀው እነሱም ህገ መንግስታዊ ስርዓት ሲሉ የኛ የበላይነት ማለታቸው ነው። አሁን የነሱ የበላይነትም ስላከተመ የነሱን የበላይነት የማይቀበል ሁሉ ይሄ አጠቃላይ እነሱ ስትራክቸር ያደርጉት ነገር እርስ በርስ የኢትዮጵያን ህዝብ ከማጣመድ አልፎ እያባላው ስለሆነ ኢትዮጵያ በተረጋጋ ሁኔታ ለሁሉም የምትሆን ሀገር የዜጎች መብትም የትም ቢኖሩ የተጠበቀበት አንድ ኦሮሞ የፈለገው ቦታ ሄዶ የመኖር መብቱን ጋራንቲ የሚያደርግ እንደገና ደግሞ በዘሩም እንዳይፈረጅ ነው። በየክልሉ ከሆነ ከክልል አትውጣ ሊባል ነው ማለት ነው። ክልል ሂድ ነው። አሁን እንግዲህ ብዙ ሲፈናቀሉ ወደ ክልላቸው ሂዱ ነው። ግን እነዚህ ሰዎች የት ነው ክልላችን? ተወልደው ያደጉበት ነው። ለረጅም ዓመታት እነሱ ብቻ ሳይሆኑ አያቶቻቸው ሁሉ ተወልደው ያደጉበት አካባቢ ነው። ሂዱ ከዚህ አካባቢ ወይንም ደግሞ ይሄ የእናንተ አይደለም ሲባል ኢምፕሊኬሽኑ ከፍተኛ ነው። ስለዚህ አጠቃላይ የሆነ ኢትዮጵያን መልሶ ሪስትራክቸር የማድረግ ነገር ሊሰራበት የሚገባው ነገር ነው። ሲሳይ እንግዲህ ሐረሪን መነሻ ያደረግን እንጂ አጠቃላይ የህገ መንግስት በቋንቋ ላይ መሰረት ያደረገው በዘውግ ላይ መሰረት ያደረገው ህገ መንግስት አጠቃላይ ኢትዮጵያውያንን ተጽዕኖ እየፈጠረ እንዳለ መረዳት ይቻላል። ህገ መንግስቱ ለኢትዮጵያዊው የክልል ባለቤትነት እንጂ የሀገር ባለቤትነትን አያጎናጽፍም የሚሉ ወገኖች አሉ። ለአንዳንዶች ደግሞ የሁለቱንም ባለቤትነት አይሰጥም፣ ክልልም ሀገርም የማይሰጣቸው ኢትዮጵያውያን አሉ። ክልልም የሌላቸው እንደ ሀገር ደግሞ ሁሉም ኢትዮጵያዊ ሀገር አልባ የሆነው በዚህ ህገ መንግስት ነው። ለጥቂቶች በተለይ ደግሞ ለህወሓቶች በስልጣን ላይ በነበሩ ጊዜ የሀገርም የክልልም ባለቤት እንዲሆኑ ፈቅዶላቸዋል ህገ መንግስቱ። ስለዚህ ይሄ የህወሓት ፕሮግራም ነው የሚለው ነገር ይበልጥ እያሳመነ የመጣ ይመስለኛል። በተለይ ህወሓቶች አሁን ህገ መንግስቱ ተነካ የሚለው ጩኸት እየበረከተ የመጣው አንድም ይሄ የእነሱ ፕሮግራም እየተነካ ከመምጣቱ አንጻር ነው። ሌላው ኢትዮጵያዊ ይሄ ህገ መንግስት ምን ይፈይድለታል? ምክንያቱም አንዳንዶች ክልል ሰጥቶናል፣ በቋንቋችን እንድንጠቀም አድርጎናል፣ ከበፊቱ የተሻለ ህገ መንግስት ነው አፈጻጸሙ እንጂ ችግሩ ህገ መንግስቱ በራሱ ችግር የለበትም የሚል መከራከሪያ ያመጣሉና ከዚህ አንጻር ሐረሪንም ድሬዳዋንም ደቡብ ኢትዮጵያም ያለውን ችግር መነሻ አድርገን
እስቲ ውይታችንን እንቀጥል። አሁን እንግዲህ ምናልባት አጠቃላይ እኮ ህገ መንግስቱ ሲረቀቅ ጀምሮ ያው እነማን እንደተሳተፉበት ይታወቃል። ሲሳተፉ የነበሩ ሰዎች ደግሞ ምን ያህል አገልጋይነት ባህሪ እንዳላቸው ላለፉት 27 አመታት አይተናል። ስለዚህ ሂደቱ ላይ የተለያዩ ምሁራን እንደተሳተፉበት ግልጽ ነው። ያን ሂደት በማርቀቅ ደግሞ የደርግ ህገ መንግስትም የቲፒኤልኤፍንም ህገ መንግስት ያረቀቁ ሰዎች እንደነበሩ እናቃለን። ግን ዞሮ ዞሮ መጨረሻ ላይ ቅርጹን የሚሰጡት ደግሞ ኢትዮጵያን በዘላቂነት የነሱን የበላይነት ማስጠበቅ የሚፈልጉ የዋ ሰዎች መሆናቸው ላይ መቼም ቅንጣት ታክል ጥርጣሬ የሚኖር አይመስለኝም። በተጨባጭ አሁን እያየነው ነው። ኢትዮጵያ ውስጥ ቀውስን በመፍጠር ወይ ደግሞ በህዝብ መካከል ጥርጣሬና ለመተማመን በማስፈን እነሱን ደብድ ገላጋይ በግጭትም በቀውስም አካባቢ እንደገላጋይ እየገቡ እነሱ ከሌሉ ሀገሪቱ እንደተተራማመስ ሀገሪቱ ቀውስ ውስጥ እንደምትቀጥል ያደረጉ በህዝብ መካከል ለመተማመን ለመፍጠር የሚያስችል መልኩ ነገሮችን ማቀማረብ እንትን ማዘጋጀታቸውን የሚያሳየው የሐረሪ ክልል አወቃቀር በራሱ ከበቂ በላይ ማስረጃ ነው። ሲዳማን የሚያክል ወደ 4 ሚሊዮን ህዝብ ክልል በሌለው ሁኔታ ውስጥ ለ20 ሺህ ሰው ክልል ብሎ ሰጥቶ ምን አይነት መልእክት እንደማስተላለፍ እንደሆነ ለማንም ግልጽ ነው። ያንን በማድረጋቸው ሐረሪዎችን ጠቅመዋል ወይ? እኔ አይመስለኝም። የተወሰኑ ሐረሪ ሰዎች ስራ ምናምን ሊያገኙበት ይችላሉ። የሆነ ለቲፒኤልኤፍ የሚያገለግሉ ሰዎች ደግሞ ፕሬዝዳንት ምናምን ሊባሉ ይችላሉ። ግን ዝም ብለን ወደኋላ ተመልሰን ስናይ ሐረሪዎች በኢትዮጵያ ማዕከላዊ መንግስት ውስጥ ያላቸው ሚና ዛሬ ያላቸው ወይ ነው? እንደው አንዳንዴ ፕሮፖርሽናል አልነበረም ሐረሪዎች በኢትዮጵያ ፖለቲካ ውስጥ የነበራቸው እንትን ማዕከላዊ መንግስት ውስጥ የነበራቸው ሚና የዚህ ቋንቋ የምናምን ጉዳይ ላይ በእርግጥ ለውጦች መጥተዋል። ከዛ ውጪ ግን በስልጣን አካባቢ በሚኒስትር ደረጃ ነበሩ፣ የዩኒቨርሲቲ ፕሬዝዳንቶች ነበሩ። ዶክተር ዱሪ መሐመድ ህወሓት ከመጣ በኋላ አለም ዩኒቨርሲቲ ዩኒቨርሲቲ ፕሬዝዳንት የሆኑት በደርግ ጊዜ አዲስ አበባ ዩኒቨርሲቲ ፕሬዝዳንት ነበሩ። እነ አቶ ኢዘዲን አሊ የኢንዱስትሪ ሚኒስትር ነበሩ። እነ ጀነራል አሊ እነ ጀነራል አብዱላሂ የሐረር አካዳሚ ምሩቃን ሆኖ በኢትዮጵያ መከላከያ ውስጥ ትልቅ ሚና የነበራቸው ሰው በሰራዊት ውስጥ ትልቅ ቦታ የነበራቸው ነበሩ። በአጋጣሚ ሆኖ እንደውም ሐረሪ ክልል ሲዋቀር የመጀመሪያው የሐረሪ ክልል ፕሬዝዳንት ተደርገው የተቀመጡትም ጀነራል አሊ ሀጂ ነበሩ። እንግዲህ 6 ፕሬዝዳንቶች ያህል ተፈራርቀዋል። እንግዲህ ትንሽ ነፍስ ያላቸው ሰው እሳቸው ብቻ ይመስሉኛል። ከዛ በኋላ ሞር የቲፒኤልኤፍ አገልጋዮች የሆኑ ሰዎች እንትን ያሉበት ነው። እሳቸውም እንግዲህ ከዚህ ከጦርነቱ ጋር በተያያዘ ኤርትራ ውስጥ በተካሄደው ጦርነት በምጽዋ ውጊያ ውስጥ በነበራቸው ተሳትፎ እንግዲህ ከሻቢያ ጋር ተወዳጅተው ምንድነው ጦርነቱ የኃይል አሰላለፍ ወደ ሻቢያ እንዲሄድ አድርገዋል፣ ሰራዊቱ እጅ እንዲሰጥ አድርገዋል ተብለው በነበረው መንግስት በከፍተኛ ደረጃ ሲወነጀሉ የነበሩ ሰው ናቸው። እንግዲህ ጦርነቱ ካበቃ በኋላ ማለትም ህወሓትም አዲስ አበባ ሻቢያም አስመራን ከተቆጣጠረ በኋላ ወደ ኢትዮጵያ መጥተው ወዲያው የሐረሪ ክልል ፕሬዚዳንት የሆኑ ናቸው። እንግዲህ ያኔ ግንኙነት ይኖራቸው ይኖራቸው አናቅም። ግን በነበረው ሁኔታ ውስጥ ሐረሪዎች በኢትዮጵያ ማዕከላዊ መንግስት ውስጥ በሰራዊቱም ውስጥ በሲቪል እንትን ውስጥም ትንሽ ትርጉም ያለው ቦታ ላይ የነበሩ ሰዎች ነበራቸው ከቁጥራቸው በላይ። ዛሬ ሐረሪዎች እንዲህ ቁም ነገር ያለው ቦታ ላይ እንደው ለአይን የሚሞላ ሐረሪ ስልጣን ላይ የምናየው ሰው አለ ወይ? እሱ ሰው ይመልሰው። ስለዚህ አወቃቀሩ በሐረሪዎችና በሌላው ኢትዮጵያ መካከል ውጥረት ከመፍጠር ባሻገር ለሐረሪዎች በተለየ ጠብ ያለ ነገር ትርጉም ያለው ነገር ተገኝቷል ብዬ ለማያመን ዳታዎች የሉኝም። ግን በተለያየ መንገድ በዛ ሂደት መጠቀም የፈለገው በህዝብ መካከል ጥርጣሬና ጥላቻን ማስፈን የሚፈልገው ቡድን ነው። ስለዚህ እኔ አሁን የሐረሪን ክልል እንደገናም ደግሞ የድሬዳዋን ሐረሪ ላይ ሀብሊና ኦህዴድ እንትን የሚሉበት የሚፎካከሩበት ሜዳ ነው። ድሬዳዋ ላይ ደግሞ ሶህዴፓና ኦህዴድ የሚፎካከሩበት ሜዳ ነው። በዚህም የተነሳ ድሬዳዋ ላይ በሁሉም መስክ ቦታ ለማግኘት 40% ኦሮሞ፣ 40% ሶማሌ፣ 20% ሌላው። ሐረሪ ክልል ደግሞ እንዳየነው ሁሉም ስልጣን በዋናነት በሐረሪዎች ይያዝና የቀረውን ደግሞ በኦሮሞች ይያዛል፣ የቀረው ተመልካች ነው። እነዚህ ከተሞች ደግሞ በይዛቸው ስናይ ከክልላዊነት ይልቅ ይሄ የኢትዮጵያ ዋና ዋና ከሚባሉ ከተሞች ውስጥ የነበሩ ናቸው። ስለዚህ ልክ ዘላቂ መፍትሄ ለሁሉም ያስፈልጋል። አጠቃላይ ኢትዮጵያ ውስጥ መሰረታዊ መፍትሄ የሚያስፈልገው ነገር አለ። ግን አሁን ካለው ውጥረት ካለው ችግርም ለችግሩም መፍትሄ አድርገን በግል ለማየው ልክ አዲስ አበባ ላይ እንደሚሆነው ሐረሪም ድሬዳዋም ላይ እነዚህ ምንድነው ሀብሊና ኦህዴድ ሶዴፓና ኦህዴድ የሚያደርጉ ፉክክር ቀርቶ ነፃ ሜዳ ሆኖ
ሁሉም ኢትዮጵያውያን በሚወዳደሩበት የሁሉም ኢትዮጵያዊ ከተማ መሆናቸውን ማረጋገጡ እጅግ በጣም አስፈላጊ ነገር ይመስለኛል። በአጠቃላይ ግን ኢትዮጵያ ውስጥ ህገ መንግስቱ ከመነሻው ሲረቀቅ ቲፒኤልኤፍ ወደ ኢትዮጵያ ፖለቲካ ስልጣን ሲመጣ በኢትዮጵያ ላይ የበላይነታቸውን አስጠብቀውና እየዘረፉ እንዴት መቀጠል እንደሚችሉ እሱም ብቻ እነሱ በእነሱ ኢትዮጵያን በለቀቁ ማግስት ኢትዮጵያን እንድትፈርስ አድርገው የሰሩት ያዋቀሩት ነገር እስከሆነ ድረስ አጠቃላይ እኔ መሰረታዊ መፍትሄ የሚያስፈልገው ነገር ይመስለኛል። መሰረታዊ መፍትሄ ደግሞ ሲያስፈልገው አንዳንዶች ህገ መንግስቱ እንደዋስትና አድርገው የሚያዩት ነገር አለ። በቋንቋ መጠቀም፣ በቋንቋ መዳኘት፣ ራሱን በራሱ ማስተዳደር፣ ይሄ በመተመለከተ በጣም አስፈልጊ ነገር ነው፣ ጥያቄ የለውም። ትልቅ ግዙፍ ክልል ይዞ በምንድነው ለምሳሌ አማራ ክልል ነውሰድ አማራ ክልል ኦኬ በፊት ማማረኛም ስለሆነ ኦሮሚያ ክልል ነውሰድ ኦሮሚያ ክልል ትልቅ ግዙፍ ኦሮሚያ ክልል ስለሆነ ነው ወይ በኦሮሚኛ መናገር የሚችለው? ቤት ኦሮሚኛ መናገር የሚችሉ አካባቢዎች ተቀላላ በኦሮሚኛን የሥራ ቋንቋ አድርጎ ትግረኛ መናገር የሚችሉ ሰው አካባቢዎች በመጠቅላላ ትግረኛ የሥራ ቋንቋ ማድረግ ሳይሆን ብዙ ጊዜ የሚተከሱ የሌላ ሀገር ተሞክሮችም አሉ። የነ ስዊዘርላንድን እንደምሳሌ የሚወሰድበት እንትን አለ። የፌደራል አሬንጅመንቱ ላይ የተወሰኑ ግዛቶች ከ10ም 15ም ግዛቶች ውስጥ አራቱ አምስቱ የሆነ ቋንቋ ይናገራሉ። የሆነው ደግሞ ለየተለያየ ቋንቋ ፈረንሳይኛ የሚናገሩ ግዛቶች አንድ ብቻ አይደሉም። ጀርመንኛ የሚናገሩ ግዛቶች አንድ ብቻ አይደሉም፣ ከአንድ በላይ ናቸው። ስለዚህ አንደኛ ለአስተዳደር ማመችነት አስፈላጊ ስለሆነ፣ በሌላም በኩል ይሄ የዘር ስሜቱንም ከመጠን በጣይ እየተለጠጠ ከቁጥጥር ውጭ እየወጣ ሀገሪቱን ትልቅ ቀውስ ውስጥም ስለከተታት እንደዚህ አይነት ዘላቂ መፍትሄ የሚፈልጉ ነገሮች ላይ መነጋገሩ በጣም አስፈላጊ ነገር ነው። ሰዎች በቋንቋቸው መናገራቸው፣ በቋንቋቸው መዳኘታቸው ማንም ወደኋላ ሊመልሰው የሚችል ምድራዊ ኃይል ከዚህ በኋላ አይኖርም። ትላንትም የነበሩት ሰዎች የሄዱበት መንገድ በቅንነት ፖለቲካውን ለሚመለከት ሰው የመጨፍለቅ ጉዞ ውስጥ ነበሩ። የመጨፍለቅ ጉዞ ውስጥ የነበሩት ግን ለማጥፋት የሄዱበት መንገድ ምንድን ነው? የተለያየ ቋንቋ እየተናገር የተለያየ ባህል የተለያየ ሃይማኖት እንትን እያል ከአንድ ሀገር አይመሰረትም በሚል የሌሎች ሀገሮች ፈረንሳይ ውስጥ ምንድን አውሮፓ ውስጥ የነበሩ ተሞክሮዎችን ኢትዮጵያ ውስጥ እናደርጋለን ብለው የሄዱበት መንገድ ነው፣ ትክክል አይደለም። ስለዚህ ዛሬ በዓለም ባለችበት ሁኔታም በኢትዮጵያም ተጨባጭ ሁኔታም ያንን ማድረግ አይቻልም። ሁሉም ቋንቋው፣ እምነቱ፣ ባህሉ የተከበረበት ሀገር መሆን አለበት። ግን አሁን ያለው ህገ መንግስት ደግሞ በጣም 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 ሀገሪቱን ላልተቋረጠ ቀውስ ውስጥ ከተውታልና ያ መስተካከል አለበት። ህገ መንግስቱን በተመለከተ በተለያየ መንገድ የሚነሱት ነገሮች አይነካም የሚሉ ሰዎች ከዚህ ቀደም ማንስቼዋለሁ። የሆነ ፓርቲ ያመጣውንና ህዝብ በደንብ ያልመከረበትን ህገ መንግስት ያን ያለ ምንድን ነው ጥብቅና የሚቆሙለት? ሁላችንም ሁሉም ኢትዮጵያ የሚሳተፍበት የመከረበት ህገ መንግስት እንዲወጣ ለምንድን ነው ዝግጅቱን ምንድነው ለምንድነው ያን ሐሳብ በዲሞክራሲያዊ መንገድ እናምናለን የሚሉ ሰዎች ይሄን ሐሳብ ለምንድን ነው የሚገፉት? እና ኢትዮጵያውያን ባለሙያዎች በወጉ ያረቀቁት ህዝብ በተገቢ የተሳተፈበት ሁሉም ኃይሎች ሚና የሚኖራቸው ህገ መንግስት መሆን ያለበት ህወሓት ራሱ ስላረቀቀው ለራሱም ስለሚፈልገው አደረጃጀቱን ኢትዮጵያን የሆነ ወቅት ላይም ለመበተን ያመቸኛል ብሎ ስላሰደው ለዚህ ነው እነሱ የውሃት ሰዎች ህገ መንግስት ተነካ እያሉ የሚንገበገቡት። የእነሱ ህገ መንግስት 27 ዓመታት የኢትዮጵያውያን የሰቆቃ ሀገር ነው ያደረጋት። በእነሱ አይነ ነው ጥሩ ህገ መንግስት ነው፣ በሌላው አይነ ጥሩ ህገ መንግስት አለመሆኑንም እንዲገነዘቡት ማድረጉ ተገቢ ይመስለኛል። እንግዲህ የህገ መንግስቱን በተመለከተ ሁሉም ቋንቋዎች በራሳቸው መዳኘት በራሳቸው መጠቀም የሚለውም አንድ ሀገር ከመመስረት አንጻር ይሄ ነገር እንዴት ይታያል? እንግዲህ ባለሙያዎች ናቸው በዚህ ላይ በሰፊው ተነጋግሮ ህዝብም የተሳተፈበት መሆን ያለበት። ችግሩ ህወሓት ይህንን ህገ መንግስት ሲያወጣ መጀመሪያ ጠቅላይ ሚኒስትሩም የተናገሩት አለ፣ በማዕከላዊ መንግስት እንዴት በስልጣን ለረጅም ጊዜ እንቆያለን እሱ ብቻ ታሳቢ አድርገው ያዋቀሩት ህገ መንግስት በመሆኑ ነው ሌላው ያልመከረበት። ስለዚህ ምናልባት ወደዛ ሰፊ ውይይት መኬድ ያለበት ይመስለኛል። ወደ ርዕዮት ልምጣና እንግዲህ ሀረሪን መነሻ አደረግን። ድሬዳዋም ተመሳሳይ ችግር ነው ያለው። ቀደም ሲል ደቡብንም ራሴንም ተሞክሮ ለመግለጽ በሚል አንስቼው ነበረ። በደቡብም ተመሳሳይ የህገ መንግስት ቀውስ ነው ያለው። ክልሉ 56 ብሔር ብሔረሰቦች ያሉበት ነው። ደቡብ ማለት የአቅጣጫ ስም ነው፣ የማንነት ስም አይደለም። ግን በአንድ ክልል ውስጥ ደቡብ በሚል እንዲታጨቁ የተደረገበት አካሄድ
አሁን ለምንናየው የርስ በርስ ግጭቶች ብዙ ነገሮች እየተፈጠሩ ነው ያሉትና ያንንም መጥቀስ ይቻላል። እስቲ አንቺም ከዚህ በመነሳት ይሄ ህገ መንግስት ምን ለኢትዮጵያ ምን አመጣቷል? አሁን ከምናያቸው ቀውሶች ባለፈ ያስገኘው ጥቅም ምንድነው? እንደው በቋንቋ መዳኘቱ ምኑ እንዳለ ሆኖ ከዛ ባለፈ ግን ሀገራዊ የሆነ አንድነት ከመፍጠር አንፃር ምን ፋይዳ ነበረው? እንግዲህ ከፋይዳው ይልቅ ችግሩ ነው የሚያመዝነው። የሰባዊ መብቶችን ጉዳይ በተመለከተ ጥሩ አንቀጾች አሉበት ህገ መንግስት ነው። ከዚህ ከዘውግ ጋር በተያያዘ ጉዳይ ላይ ስትመጣ ግን የክልሎችን ህገ መንግስቶች ቀደም ለመነካካት ባህረሪ አማካኝነት አይተናል። ራሱን ደግሞ ዋናውን ስታየው በቃ የሆኑ የህብረተሰብ ክፍሎችን ጭራሽ ቦታ ማይሰጥ ቀደም አንተ ስትጠቅስ እንደነበረው ማለት ነው። ለምሳሌ ከተለያየ የህብረተሰብ ክፍል የተወለዱ ሰዎችን ቦታ ማይሰጥ ራሳቸውን ኢትዮጵያዊ ብቻ አርገው ማየት ለሚፈልጉ ሰዎች ቦታ ማይሰጥ ህገ መንግስት ነው ህገ መንግስቱ። ወደ ሀረሪ ጉዳይ ትኩረታችን ወደ ሆነው ስመለስ ጉዳዩ አሁን የሀብሊና የኦህዴድ ብቻ መሆንስ አለበት ወይ የሚለውን ጥያቄ ማንሳት ፈልጋለሁ። የተባለው ነገር ጥሩ ነው፣ ደስ የሚል ነው። ለምሳሌ በስምምነቱ የክልሉ ህገ መንግስትና ህገ መንግስት ወቅቱንና የህዝቡን ጥያቄ ሊመልስ በሚችል መልኩ ይሻሻላል ነው የሚለው የሀረሪ መንግስት ኮሚኒኬሽን ጉዳዮች ቢሮ። ምን ማለት ነው የሚለውንም ደግሞ አንዱ የክልሉ ባለስልጣን ሲያስረዱ የሌላውን ብሔረሰብ መብት የሚያከብር እያሉ ነው የገለጹት። ያ ማለት ቅድም ስናነሳቸው የነበሩ ችግሮች ይቃለላሉ ማለት ነው። ነገር ግን አሁንም ይሄንን እየሰሩ ያሉት እነማን ናቸው ስትል ሀብሊና ኦህዴድ ናቸው። የነሱ ጉዳይ ብቻ ነው ወይ መሆን ያለበት? ኢትዮጵያ የኢትዮጵያውያን ሁሉ ከሆነች ወደፊት አሁን ባለው አወቃቀር ይሄው ሊሆን ይችላል ያለው አሁን ለጊዜው ለመነሻነት። ነገር ግን ወደፊት ስንሄድ ማሰብ ያለብን ኢትዮጵያን የኢትዮጵያውያን ሁሉ ማድረግ ካስፈለገ ጉዳዩ የሀብሊና የኦህዴድ ጉዳይ ብቻ አይደለም። ቀደም ስናነሳው የነበረው አለ፣ ለምሳሌ በሁለተኛነት የህዝብ ቁጥር የአማራ ህዝብ አለ እዛ ጋር ብለናል። ሌሎች አሉ መጥቀስ ይቻላል። እና የቁጥር ጉዳይ መሆን የለበትም። እንደው በራሱ በህወሓት ያዲ ቀመር እንኳን ብንሄድ የማይሰራ ነው የሚለውን ለማሳየት ነው እንጂ ይህንን የማነሳው ኢትዮጵያ የኢትዮጵያውያን ሁሉ መሆን አለባት ከሆነ ደግሞ እንደዚህ አይነቱ አወቃቀር፣ እንደዚህ አይነቱ አደረጃጀት፣ እንደዚህ አይነቱ የዘውግ ፌዴራሊዝም እና ህገ መንግስት አሁን ያለንበት ቀውስ ውስጥ ነው የከተተን፣ ወደፊትም ወደ በለጠ ቀውስ የሚከትና ሀገርንም የሚያፈርስ ነው። ስለዚህ እንዳልከው የተለያዩ ባለሙያዎች በጉዳዩ ላይ ጥናት ያደረጉ ምሁራን ሀሳብ መስጠት አለባቸው። እኛም ፕሮግራሞች እንሰራለን ወደፊት በደንብ መነጋገር ያለብንና ቋሚ የሆነ መፍትሄ አስቀምጠን ማለፍ ያለብን ትልቅ ችግር ነው። አበበ እንደው ይህንን ርዕስ ከመጨረሳችን በፊት ማለት ያለብን እንደተባለውም ይሄ በባለሙያዎች በሰፊው መታየት ያለበት ነው። አሁን የምናያቸው ችግሮች አሉ። ምን ወደዚህም ተባለ ወደዚያ የህገ መንግስቱ ችግር እንደሆነ በግልጽ መነጋገር ይቻላል። በሶማሌ ክልል ያለው አሁን ቴፒ ላይ ኢትዮጵያ ቴሌቪዥን ደጃፍ ሰልፍ እያደረጉ ነበር። የከተማው ተወላጆች በዚህ ህገ መንግስት ምክንያት ነው እዛው ተወልደው እዛው ጥርሳቸውን የነቀሉ ልጆች ባለቤት አይደሉም፣ ባለመብትም አይደሉም። ይሄ የፈጠረው ህገ መንግስቱ ከሆነ ለምንድን ነው አንዳንዶች ህገ መንግስት እንዳይነካ በፊት ለነጻነትና ለሰብአዊ መብት የሚከራከሩ ሁሉ ህገ መንግስቱ አይነካ የሚል ድምጽ እያሰሙ ነው ያሉት? ህገ መንግስቱ በዚህ ደረጃ ከሄደ የምንፈልጋት ኢትዮጵያ አሁን እኩልነት፣ ዲሞክራሲ የሰፈነባት ኢትዮጵያ ማምጣት ይቻላል? በዚህ ህገ መንግስት እውነት ኢትዮጵያ ውስጥ እኩልነትንና ዲሞክራሲ ማምጣት ይቻላል? ይህንን እንደው ለውይይት መነሻ ፈጽሞ አናደርገው፣ ፈጽሞ አይቻለም። ምክንያቱም ቅድም አንድ ያነሳኸው ጥሩ ነጥብ አለ። እሱ ምንድነው? ብዙ ኢትዮጵያ የሚለውም ነው ይሄ ህገ መንግስትም ይሁን አጠቃላይ የፌዴራል አረንጅመንቱ ለኢትዮጵያውያን ክልልም ሀገርም አልሰጣቸው። ይሄ ነው ነጥቡ። እንግዲህ እያንዳንዱ ዜጋ የተመደበው በክልል ውስጥ ነው። ተመድበሃል፣ ወደድክም ጠላህም ኢትዮጵያዊ ነህ ብትልም ሰዎች ማለት የዚህ አሬንጅመንት ባለቤት የሆኑት ህወሓቶች በፈጠሩት ኤትኒክ ፌዴራሊዝም ሁላችንም ተፈርጀናል። አሁን አንድ አማራ የሆነ ሰው ሁልጊዜ ሲታሰብ ከአማራ ክልል ጋር ነው የሚያያዘው። ኦሮሞ የሆነ ሰው ክልል እንደዚሁ ተመድቦለታል፣ ከዛ ክልል ጋር ብቻ ነው የሚያያዘው። ትግርም የሆነ የትግራይ ክልል ብቻ ሰው እንደሆነ ተደርጎ ነው የሚታሰበው። እውነታውን ግን ለመናገር አንድ አማራ የሆነ ሰው በክልሉ ላይ ባለቤት ነው ወይ ቢባል አይደለም። አንድ የትግራይ ተወላጅ የሆነ ሰው የትግሩ ባለቤት የክልሉ ባለቤት ነው ቢባል አይደለም። እውነታው ምንድን ነው? እነዚህ ክልሎች ይብን ተሸንሽነው የተሰጡት
ለፖለቲካ ድርጅቶች ነው። ትግራይ ርስትነቱ የትግራይ ህዝብ አይደለም የህዋት ነው። ባህደን ደግሞ አማራ ክልል ተሰጥቷል፣ ኦህዴድ ደግሞ ኦሮሞ ክልል ተሰጥቷል። ከዚህ ውጪ ከሆነ እንደው ቦታ የለህም። ለምን ለማስተዳደር እስካሁን ግዜ ድረስ ይሄ ከተዋቀረ የኢትኒክ ፌደራሊዝም ከተዋቀረ ግዜ ጀምሮ ህዋትና ህዋት የፈጠራቸው አሻንጉሊቶች ናቸው ክልል እንዲቆጣጠሩ መብት የተሰጣቸው። ሌላው ከጨዋታዎች ነው። አንደኛ በብርጫም ልታሸንፋት ይችላል። እነዚሁ የፖለቲካ ፓርቲዎች ዶሚኔት የሚያደርጉት ነው። እርግጥ የፖለቲካ ፓርቲ መስፈርት ደግሞ አያሟሉ። እውነታው ይሄ ነው። ፖለቲካ ፓርቲ ተብለው ይጠሩ እንጂ የዘር ድርጅቶች ናቸው። የፖለቲካ ፓርቲ በአስተሳሰብ ዙሪያ፣ በአይዲዮሎጂ፣ በፖለቲካ ፕሮግራም ሰዎች የጋራ ራዕያቸውን ለማሳካት የሚያቋቁሙት የፖለቲካ እንቅስቃሴ ወይንም ደግሞ የፖለቲካ ድርጅት ነው የፖለቲካ ፓርቲ። በእኛ ሀገር ግን ያሉት የፖለቲካ ፓርቲዎች ሳይሆኑ የዘር ንቅናቄዎች፣ የዘር ግንባሮች ምናምኖች ናቸው። ብዙዎቹ ነፃ አውጪ ነን ብለው ራሳቸውን የሚጠሩ ናቸው። ህወሓትን ጨምሮ እስካሁን ድረስ ህወሓት ለ27 ዓመት ኢትዮጵያን ሲያስተዳድር ራሱን የትግራይ ህዝብ ነፃ አውጪ ብሎ ነው ከራሱ ነው ነፃ የሚያወጣው። እንግዲህ ዋናው ጨቋኝ ህወሓት ነው፣ ከማን ነው ነፃ የሚያወጣው? ያንን እንኳን ስማቸውን ለመቀየር እንኳን ዝግጁ ያልሆኑ እዛው ከተቋቋሙ ጊዜ ጀምሮ ባሉበት አስተሳሰብ ስታክ ያደረጉ ድርጅቶች ናቸው እነዚህን ክልሎች የሚያስተዳድሩት። ስለዚህ ከነዚህ ድርጅቶች ውጭ የሆነ ሰው ኢቭን መብት አለው ወይ? እነዚህን ድርጅቶች እኮ ጥያቄ እንኳን ልታነሳባቸው አትችልም። አሁን ህወሓት ላይ ጥያቄ ማንሳት አይቻልም እስከምናውቅ ድረስ። ህወሓት ላይ አንድ የትግራይ ተወላጅ የሆነ ሰው አይ እናንተ እኮ በድላችሁ ይሆናል ቢል ሊታሰር ነው የሚችለው። ነው ባዶ ስድስት ምናምን ይቆለፍበታል። ህወሓት ደግሞ በ27 ዓመት ደግሞ መላውን ኢትዮጵያ ደግሞ ተቆጣጥሮ ስለነበር አይ የእናንተ የበላይነት አልተመቸንም ያለ ሰው ምንድን ነው የገጠመው? ሽብርተኛ እየተባለ ስንት ሰቆቃ ነው የተፈጸመበት? ስለዚህ ህወሓት ይሄንን የኤትኒክ ፌዴራሊዝም ሲያቋቁም ኢትዮጵያን እንደፈለገ አድርጎ እንዲመዘብር፣ ሌላውን ደግሞ እንዲጨቁንና ራሱን በሌላው ኢትዮጵያዊ ላይ አንግሶ አገሪቷ እንደፈለገች ለማተራመስ እንዲመቸው ያዋቀረው አሬንጅመንት ነው። ስለዚህ ይሄ ስርዓት ካከተመ ከዚህ መውጣት አለብን። የዘውግ ፖለቲካ ብቻ አይደለም ቅድም እንዳልኩት እኛን የገጠመን፣ ክልሎችን ሸንሽኖ በርስትነት የያዙ ብሔር ድርጅቶች ናቸው እንጂ ህዝቡ መብት አልተሰጠውም። ስለዚህ በኦሮሞ ክልል የሚኖር ሰው የኦፒዲዮ አባል ብቻ ነው መሆን ያለበት። እንግዲህ እስካሁን ድረስ የሚያስተዳድረው ኦፒዲዮ ብቻ ነው። ባህሬን ደግሞ በአማራ ክልል ነው። አማራ ክልል ማለት የኦፒዲዮ ንብረት ነው ማለት ነው። አብዛኛው ሰው ባህሬን አይፈልገውም። ባህሬን እርግጥ አሁን እየተሻሻለ ነው፣ የለውጡም ደጋፊ ነኝ ብሎ ራሱን አጀስት እያደረገ ነው። ግን ደግሞ የኋላ ታሪኩን ስታይ የአማራ ህዝብ ተወካይ አይደለም። የህወሓቶችን ጥቅም አስጠባቂ የነበረ ድርጅት ነው። መቀየሩን መሻሻሉን እሰየው እንላለን። ግን ደግሞ ይሄ እውነታ ደግሞ የማይካድ ሀቅ ነው። ጋምቤላም ስታይ ደ ሴም ቲንግ ነው። ህወሓቶች የፈጠሯቸው እንደዚሁ ንቅናቄ ግንባር ቅባጥርሴ አይነት ድርጅቶች ናቸው። ክልሎቹን በሙሉ ሸንሽ ነው የበላይ ሆነው ሌላውን ሁሉ ጨፍልቀው እየኖሩ ያሉት። ስለዚህ ቅድም እንደተባለው ይሄ አሬንጅመንት ለኢትዮጵያዊ ክልልም ሀገርም አልሰጠው። እኛ እኮ ኢትዮጵያዊነን ስንልከው ያው የሀገር ፍቅር ስላለን ነው እንጂ የኢትዮጵያዊነት መብት የሚያስጠብቅ አሬንጅመንት አይደለም። ኢትዮጵያዊ የምትሆነው በየትኛውም ክልል ውስጥ በየትኛውም የኢትዮጵያ ድንበር ውስጥ ዜጋ ሆነህ መኖር ስትችል ነው። ዜግነት ነው የመጀመሪያ መስፈርቱ ለአንድ ኢትዮጵያዊ እንጂ የትም ክልል ለመኖር የክልሉ ተወላጅ መሆን አይደለም። ኔቲቭ ይሄ እንግዲህ የቆየ ያረጀ አስተሳሰብ ነው። በነገራችን ላይ ይሄ ኔቲቪስት ቪው ነው የሚባለው። የኔቲቪስት ቪው ጥንት የነበሩት ሰዎች ናቸው ባለቤት የአንድ አካባቢ የሚለው አርጊመንት ባለ አውሮፓ ብትሄድ አሁን ተግባራዊ ሊሆን አይችልም። በርካታ ጦርነቶች ተደርገው አሁን የምናውቀው የአውሮፓ ድንበር ከሁለተኛ ዓለም ጦርነት በኋላ የመጣ ነው። ወደኋላ እንመለስ ቢባልና እንደዚህ አይነት አሬንጅመንት ቢባል አውሮፓ የሚባል ነገር ሊኖር አይችልም። እንደውም ኢትዮጵያ የተሻለ ታሪክ ነው ያላት። አሜሪካም አሁን የኔቲቪስት ጉዳይ ቢነሳ ማን ነው ባለቤት የአሜሪካ? በዛ አስተሳሰብ ቢመጣ የአሁኑ የአሜሪካ የፌዴራል አሬንጅመንት ሊኖር አይችልም። ምክንያቱም የዚህ ሀገር ዋና ባለቤት አሁን በድሮ አስተሳሰብ በኔቲቪስት ቪው ከሄድክ እዚህ ሬድ ኢንዲያንስ በመባል የሚታወቁት ኢንዲጂነስ የሆኑት ናቸው። አውስትራሊያን ብትሄድ ሰምቲንግ ነው። ኒውዚላንድ ብትሄድ ያው ነው። የአውሮፓያንስ ሀገር አይደለም። እና ወደኋላ እየተመለሱ ታሪክ እየከለሱ ይሄ እኮ ድሮ ጥንት አባቶቻችን ነበር የኛ ነው። አሁን አዲስ አበባ ጉዳይም አንዱ ችግር ለዚያ ዘመን አስተሳሰብ የሚመጥን ነው። አዎ ኔቲቪስት ቪው አይመጥንም። ለምን እኛንን ባለቤት ሌላው ባለቤት አይደለም የሚል የዜግነት መብትህን የሚገፍ አመለካከት ነው። የሚያዋጣን በእኩልነት በኢትዮጵያ ውስጥ ሁሉም ዜጋ መብቱ ተረጋግጦለት የሚኖር ሀገር መፍጠር ነው። ስለዚህ አዲስ አስተሳሰብ ያስፈልጋል። የአስተሳሰብ ለውጥ ሁሉ የሚጠይቅ ስለሆነ
በትንሽ ህገ መንግስታዊ ማሻሻያዎች የምንፈታው ችግር አይደለም ለማለት ነው። አመሰግናለሁ። እንግዲህ ውጤታችን ሌላ ምርሰ ጉዳይ አለ እንደው ሲታይ መጨረሻ የዚህ ህገ መንግስት ማስተር ማይንድ የሚባሉት አቶ መለስ ዜናዊ ናቸው። አቶ መለስ ዜናዊ እንግዲህ ከዚህ ዓለም በሞት ከተለዩ 6ኛ አመታቸው ነው። ኢሳት ይፋ ካደረገ 6 አመቱ አልፏል። በኢትዮጵያ ቴሌቪዥን ወይ በኢትዮጵያ መንግስት ግን ናሴ 13 ነው ገና ኦገስት 20 በትግራይ ክልል ልዩ ዝግጅት እንዳለ የሰማን ያለ ነው። እሳቸውን አስተምሮታቸውን አስተሳሰባቸውን በተመለከተ ውይይትም በትግራይ ክልል እንደሚኖር የሚያሳውቁ ዝግጅቶች እንዳሉ ነው። እንግዲህ እሳቸው አስተምሮት እሳቸው አስተሳሰብ በአሁኑ ኢትዮጵያ ምን ያህል ኢትዮጵያን መቀመቅ ውስጥ እንደከተተ እናውቃለንና እንግዲህ አንደንም ለማስተዋወስ ያህል ነው የእሳቸው ሌጋሲ ከእሳቸው ጋር አልፏል ብለን ምን እንደመደሙ አይደለም። አሁንም አልፎ እንደው ብቅ ያደረጉ በምንም ያሳዩን ያሉትና እንደው እንዴት እንገላገሏለን የሚለውንም ባጭሩ እንደው መታነሳው ቆን እንግዲህ አቶ መለስ እቺም ያለፉት 3 ወራት ያየሰው ምንም ለእንደዛ አይነት ሰው ምንም እኮ ማብራሪያ መግለጫም አያስፈልግም። 3 አመት 3 ወራት ውስጥ ኢትዮጵያ ውስጥ ያለፉት 4 ወር የሆነ መሰለኝ ጠቅላይ ሚኒስትር አብይ ከመጡ በኋላ ኢትዮጵያን የሚያቃሰው አቶ መለስ ኢትዮጵያን መቃብር ውስጥ አስቀምጠው ጨለማ ውስጥ ጥለውን ዓለም ወደፊት በሚሮጥበት ሰዓት በዘር ፖለቲካ ሀገሪቱን ጠላልፈው በሰንሰለት አስረው ታሪካቸውን ማበላሽተው የሄዱ ሰው ናቸውና እሳቸውን የሚያወዱት ዛሬ ከመሬ ነው ማለት ነገ ቪዥነሪ መሆን ያልቻሉ ሰው ናቸው። በአካባቢ ስሜት ሁሉን ነገር ለአንድ አካባቢ ሰዎች ሰጡ። ሲዘርፉም ሲያዘርፉም ሀገሪቱን ኖሩና ቪዥነሪ ባለመሆናቸው ለኢትዮጵያ አይደለም ቪዥነሪ እሳቸው ኢትዮጵያ ስሜት ያላቸው ምንም ጥያቄ ውስጥ ይገባ አይደለም። ለትግራይም ቪዥነሪ ባለመሆናቸው ነገ እነሳቸው የጣሉት በደሞ ተተው የሚሄዱት ጦስ ለትግራይ ህዝብ የሚተርፈው መከራ ከባድ ነበር። ግን አሁን ሂደቱ ነገሮችን ለማሻሻል እየተደበት ያለው መንገድ እሳቸው ያቆዩትን መከራ ወደ መጥፎ መንገድ እንዳይሄድ እየተሞከረ ነው። ስለዚህ ሄዶ መጨረሻ ላይ ግን አቶ መለስ ለትግራይ ህዝብ ምን አቆዩለት የሚለው ነገር ነገ ከሌላው ኢትዮጵያ ይልቅ የትግራይ ህዝብ ከምንም በላይ ትግራይን ህዝብ ላለፉት 27 አመታት ከሌላው ኢትዮጵያ የነጠሉት መከራም ጭምር ያቆዩለት ብዙ ዋጋ የሚያስከፍል ነገር ውስጥ ሊያሳልፉት የሞከሩ ሰው በመሆናቸው ከማንም ከሌላው ኢትዮጵያ በላይ ነገ የትግራይ ህዝብ ከባት ሲፈታ ነገሮችን የበለጠ ሲገነዘብ የበለጠ እሳቸው ላይ እንትን እንደሚል እኔ ጥያቄው ያለው አይመስለኝም። አንዳንዴ ሙት ወቃሽ መሆን አያስፈልግም ይባላል። ልክ ነው። አልፈዋል። ግን በሙት መንፈስ ሀገር የሚያምሱ ሰዎች ባሉበት ሁኔታ ውስጥ ነገሮችን ደግሞ ዝም ብሎ ማየቱም አስቸጋሪ ስለሚሆን ነው። ምናልባት እንደው መጨረሻ እኔ በእንትኑ ላይ በዚህ በተነሳው ርዕስ ላይ ይሄ የአካባቢ ማስተዳደርን በተመለከተ ተወላጅነት ምንም በሚል አንዳንድ የሚነሱ ነገሮች አሉ። ለምሳሌ በአብዛኛው ከተማው ላይ የአካባቢ ተወላጆች በተገቢው ውክልና የላቸውም፣ በአብዛኛው ተገጠር ተወስነው ነበር፣ እንደዚህ እነሱን ለነሱ የተሻለ እድል መስጠት ያስፈልጋል የሚለው እሱ እኔ የተገቢ ነገር ይመስለኛል። አሁን ለምሳሌ በትምህርት በምናምን ይሄ አፈርማቲቭ አክሽን የሚባል ነገር የተወሰነ ትምህርት ላይ ተገቢ ውክልና ከሌለ እንዲህ እያደረጉ ያን ማድረግ ይቻላል። ግን አንድ ሰው ተወልዶ ካደገበት ከኖረበት ምድር ላይ አያቱ ወይ ቅድመ አያቱ ከዚህ አካባቢ ነው ተብሎ የዛ ሀገር አካባቢ ላይ የባለቤትነት መብት መንፈግ በጣም አስቸጋሪ ነው። ሌላው መብት መገደብ የለበትም የሚባል ነገር አለ። መብት መገደብ እንደሌለበት አምናለሁ። ግን መብት መገደብ የለበትም የሚሉ ሰዎች በዘር መደራጀት የሁሉ ነገር በቃ ለኢትዮጵያ ትልቁ መፍትሄ በዘር መደራጀት ባይኖር ኖሮ ኢትዮጵያ ትፈርስ ነበር የሚሉ ብለው ያንን ዛሬም የሚሰብኩ ሰዎች አሉ። በዘር በመደራጀት ኢትዮጵያ ወደ ቀውስ ነው ሄደችው። ግን እነሱ እንደሚሉት ወደ እየተጓዘን ያለ ነው የገነት መስመርም ከሆነ መብት መገደብ ከሌለበት በእምነትም ሰው መደራጀት አለበት። በብሔረሰብ ተፈቅዶ ሰው በእምነቱ እንዳይደራጅ መከልከሉ ተገቢ አይደለም። ከምክንያታዊነት አንጻር በዘር መደራጀት ትክክል ከሆነ በሙስሊምነቴ በኦርቶዶክስነቴ በካቶሊክ በፕሮቴስታንትነቴ በደል ሊደርስብኝ ይችላል፣ እሰጋለሁ፣ ራሴ ተደራጀቼ ራሴ መከላከል አለብኝ፣ ይህንንም መብት የማስከብረው
መንግስታዊ ስልጣን ወይስ መንግስታዊ ውክልና በተገቢው ሲዝ ነው ብለው ሰዎች እንደዛ ቢያስቡ ለምን ነው አጥያት የሚሆነው? በዘር መደራጀት ትክክል ከሆነ ስለዚህ ይሄንን የሚሉ ሰዎች እንደው የዘሩንም ጉዳይ የሚያስቡ ሰዎች በእምነት መደራጀትም ትክክል መሆኑን አብረው እንትን ቢሉ ተገቢ ይመስለኛል። እንደሱ ለማሳደግ በዚህ ላይ እንትዮ መጨረሻ ሐሳብ ካለ አንዳንድ ጊዜ አሁን እንግዲህ የዘውግ ብሔርተኞች የሚያነሱት ይሄ በዜግነት ላይ ተመሰረተ ፖለቲካ እና አራምድ ሲባል ልክ ያሉን አካሄዳለ ልክ ፌደራሊዝሙ እንደምንቃወም አድርገው ማለት ነው። የብሔር ፌደራሊዝምን ወይንም የዘውግ ፌደራሊዝምን ተቃወምከ ማለት ፌደራሊዝም አይኑራልክ ማለት አይደለም። የሚያነሷቸው ይሄ በልማት ወደ ኋላ ይቀሩ አካባቢዎችን የማልማት ጉዳይ፣ ቋንቋን ባህልን የመጠቀም የማስፋፋት ጉዳይ የግድ የብሔር ፌደራሊዝም አያስፈልገውም። ፌደራሊዝምን የተቃወመ አካል የለም። ነገር ግን የዘውግ ፌደራሊዝም ይሄ የነከሌ ብሔር ክልል ነው የሚባለውን አስተሳሰብ ከዛ በኋላ ውጡ የሚባለው እኮ ለዛ ነው። ሰዎች የሚፈናቀሉት የሚገደሉት እኮ በዚህ አስተሳሰብ ምክንያት የተነሳ ነው። ቀድም የተቀስኩት አለ ወርቃማ የሆኑ የሰብአዊ መብት አንቀጾች አሉበት ህገ መንግስቱ ላይ ግን ምን ዋጋ አለው? እዚህ ጋር እኛና እነሱ ብለ ስትለይ መልሰ የሰብአዊ መብትን እየጨፈለከ ነው ማለት ነው። ይጋጫል ማለት ነው አንዱ ካንዱ ጋር ያለው ነገር። ስለዚህ በዜግነት ላይ የተመሰረተ ፖለቲካ ብቻ ነው የሚያዋጣን። ከዛ ውጪ ያለው ነገር በሙሉ ሲጀመር በአንድ ብሔር ተደራጅቶ ስልጣን ይዞ ከዛ በኋላ ሌላውን ኢትዮጵያ ያስተዳድራለው ማለት ከየትም ይሁን ብሔሩ ይሄ የህዋት ጉዳይ ብቻ አይደለም። ምን ማለት ነው? የኔ አይደለም የከሌ ነኝ ይያለኝ እንዴት ነው ኔ ሊያስተዳድረኝ የሚችለው? ስለዚህ ይሄ የዘውግ ላይ ተደራጅቶ ቀደም አበይ ሲል እንደነበረው ዘውግና ፖለቲካ መለያየት ያለበት ነገር ነው። የሪዮት ዓለም ጉዳይ ነው መሆን ያለበት ፖለቲካ እንጂ የከሌ ብሔር የፖለቲካ ፓርቲ ስትል ከዛ በኋላ ያ ስልጣን ይዞ ሀገርን አስተዳድራለሁ ማለት ከዚህ በኋላ መታሰብ የለበትም። ህዋት ያደረገው ለዛ ነው። ትግራይ ብሎ ተነሳ ሌላውን ማሰብ አይችልም ኢትዮጵያ ጋር ቢደርስም። ስለዚህ ምንም ብለ ብትነሳ ሌላውንም ዘውግ ማለት ነው እዛ ጋር ስትደርስ ሌላውን ማየት አትችልም። ስለዚህ በዘውግ ላይ የተመሰረቱ ፓርቲዎች እያስተዳደሩ ኢትዮጵያ ኢትዮጵያውያን ትሆናለች የሚባል ነገር ሊታሰብ አይችልም። እንግዲህ ወደ ሁለተኛው ርዕሰ ጉዳያችን እንሄዳለን። በአጭሩ ነው የምንመለከተው። በትላንትና ሁለት በሰፊው የተነሳ ጉዳይ ነው። በተለይ በኢሳት በኩል ዜናው ከተገለጸ በኋላ በኢትዮጵያውያን ዘንድ በማህበራዊ ሚዲያም በተለያየ መልኩ በሰፊው ትኩረት የተሰጠው ጉዳይ ነው። ሶስት የእርሻ መሬቶችን ለሱዳን አሳልፎ የተሰጠበት ሰነድ መገኘቱ ነው። ይህን ሰነድ የህወሓት መንግስት የቀድሞ የነበረው ለዘመናት ሲያስተባብል ነበረ። የተሰጠ መሬት የለም ያሉ ባልተኞች፣ የጸረ ሰላም ኃይሎች ወሬ ነው ሆን ተብሎ ሰላም ለመንሳት የሚል ነገር ነበር። አሁን ግን ሰነዱ ተገኝቷል። ሰነዱ መገኘቱ ብቻ ሳይሆን ሰነዱን ፈረሙ ሲባሉ የነበሩትና ሲወቀሱ የነበሩት አቶ ደመቀ መኮንን ነበሩ። ነገር ግን ሰነዱን የፈረሙት የዋቱ አቶ አባይ ጻይ መሆናቸውን የተረጋገጡ። እስቲ አበበ ስለ ሰነዱ ትንሽ በልና አጫጭር አስተያየት ከእናንተ ነው። እሺ፣ እንደው ባጭሩ ያው በስፋት እንደተሰራጨው ይሄ ሰነድ እንግዲህ ቀደም ብሎ እንደተባለው አቶ መኮንን አቶ ደመቀ መኮንን ናቸው የተባሉት ተብሎ በስፋት የሚናገር ነበር። ይሄ ዶክመንት የሚያሳየን ነገር እንግዲህ በወቅቱ የፌዴራል ጉዳዮች ሚኒስቴር የነበሩት አቶ ታዬ ከሱዳን አቻቸው አብዱላሂ መሐመድ ሁሴን ጋር የተዋሉት ውል ነው። ይሄ ውል እንግዲህ መሰረታዊ በሆነ መልኩ ገና አንቀጽ አንድ ብሎ ሲጀምር ሁለቱ ሀገሮች ከዚህ በፊት በ1902 እና 1907 በተቀበሉት ውል መሰረት ይላል። ኤክስቼንጅ ኦፍ ኖትስ ነው የሚለው። ይሄ ግን ራሱ አወዛጋቢ የሆነ ጉዳይ ነው። ከዚህም በፊት እንደሚታወቀው የጉዌን ላይን የሚባለውን ማለት ነው 1902 የጉዌን ላይንን ኢትዮጵያ ተቀብላለች ብለው አቶ መለስም ፓርላማ ቁጭ ብሎ ሲናገሩ ነበር። ከዛም በኋላ ደግሞ አቶ ኃይለማርያም ደሳለኝም ያንኑ ሲያስተጋቡ ነበር። ግን ደግሞ የታሪክ ምሁራንም ይሁን ኢትዮጵያኖችም በዚህ ላይ ጥናት ያደረጉ ሁሉ እንደገለጹት ይሄ ስምምነት የለም፣ የጉዌን ላይንም ኢትዮጵያ ተቀብላ አታውቅም። እዚህ ሰነድ ላይ ግን የጉዌን ላይንን መቀበሏን ብቻ ሳይሆን ከዛም አልፎ የእርሻ ቦታዎችን በስም እየዘረዘረ ለሱዳን መሰጠት የሚገባቸው ብሎ የታራማ ካምፓኒ በካምፓኒ ስም ነው፣ ኢቭን በሱዳን ካምፓኒ ስም ነው እነዚህን የኢትዮጵያ ግዛቶች ትላልቅ የእርሻ መሬቶች ናቸው እንግዲህ ወደ በተለይ ወደ ጎንደር የሚገቡ የእርሻ መሬቶች ናቸው። የታራማ ካምፓኒ የሐሰን መሐመድ ቶም እንደዚሁ የእርሻ መሬት፣ እንዲሁም ደግሞ ካማል ኡርቤ የሚባል ደግሞ አካባቢ ወደፊት ደግሞ በሱ ላይ ያለውን በንግግር ለመፍታት የተስማሙበት ሰነድ ነው ይሄ የተገኘው።
ይሄ ሰነድ እንግዲህ ከዚህ ፊትም በተደጋጋሚ እንደተባለው በኢትዮጵያ ውስጥ ትርምስ የፈጠረው ህዋት በአካባቢ ጉዳዮች ሁሉ እየገባ በተለይ የኢትዮጵያን ዳር ድንበር መሸንሸን እንግዲህ አንዱ ተቀዳሚው ስራው ነው። የኤርትራ ጉዳይም ብዙ አወዛጋቢ የነበረው ህዋቶች በነሱ ፍላጎት ብቻ ኢትዮጵያን ብሔራዊ ጥቅም በማያስጠብቅ መልኩ እንዲፈጸም ማድረጋቸው አቶ መለስም ደግሞ ለተባበሩት መንግስታት ሁሉ ደብዳቤ መጻፋቸው ነው እንጂ ያፍታዊ በሆነ ሁኔታ ተደርጎ ቢሆን ኖሮ ጥያቄ የማይነሳበትም ነበር። ግን ኢፍታዊ በሆነ ሁኔታ ነው ይሄ የተፈጸመው የሚለው ነው። ከዛ በኋላ እንግዲህ ኢትዮጵያ በድንበር ጉዳይ ከዚህ በኋላ ጦርነት አናካሄድም፣ ጦርነት ማድረግ የምትፈልጉ መንገዱን ጨርቅ ያርግላችሁ ምናምን ሲሉ የነበሩት በባድመ ላይ ደግሞ ከፍተኛ ጦርነት ተነስቶ 70,000 የሚጠጋ ዜጋ ያለቀበት ጦርነት ተካሄደ። አሁንም ይሄ ወደፊት ጦርነት ሊፈጥር በሚችል ሁኔታ እነሱ የኢትዮጵያን መሰረታዊ የሀገር ጥቅም አሳልፎ በሚሰጥ ሁኔታ ከሱዳን መንግስት ባለስልጣናት ጋር ይሄን ኢትዮጵያ አልተቀበለችውን ከዚህ በፊት ተቀበለ የማታውቀውን የጎይን ላይን እንግዲህ የጎይን ላይን 1600 ኪሎ ሜትር እርዝመት ያለው ወደ 30 እና 40 ኪሎ ሜትር ደግሞ ወደ ውስጥ የሚገባ ብዙ የኢትዮጵያን ድንበሮችና የእርሻ ቦታዎች ሁሉ አሳልፎ ለሱዳን የሚሰጥ ነውና ይሄንን ውል ፈጽመው እንደነበር የሚያረጋግጥ ሰነድ ነው እንግዲህ የተገኘው። ሲሳይ ይሄ በዚህ ጉዳይ ላይ የኢትዮጵያ ድንበር ጉዳይ ኮሚቴ መግለጫ አውጥቷል። የፊታችን ቅዳሜም በኢሳት ላይ መግለጫ ይሰጡበታል አመራሮቹ። ነገር ግን በሰፊው ትኩረት አግኝቷል። አንዱ ትኩረት ያገኘበት ምክንያት ለዘመናት የህወሓት መንግስት የተሰጠ መሬት የለም በሚል በፓርላማ ጭምር አቶ መለስ ዜናዊ፣ አቶ ኃይለማርያምም እንደዚሁም የኮሚኒኬሽን ጉዳዮች ኃላፊን የነበሩት አቶ ጌታቸው ረዳም በሰፊው ሲያስተባብሉ የቆዩበት ጉዳይ ነው። አሁን ይሄ ተጋልጧል። የሰጡት መሬት ምንም ይሁን ምን እንዳለ የህዝብ ተወካዮች ምክር ቤት በማያውቀው መልኩ ነው ይሄ ከኢትዮጵያ ህዝብ በተደበቀ መልኩ የተሰጠ መሆኑን ነው። ሁለተኛው ሆን ተብሎ በህወሓቶች አማካኝነት በአንዳንድ የህወሓት ፍቅር ባለባቸው የብአዴን ሰዎች አማካኝነት አቶ ደመቀ መኮንን ናቸው የተፈራረሙት በሚል እሳቸውም ሲወቀሱ የነበረበት፣ አሁን በዚህ ሰነድ ግን አቶ አባይ ጻዬ መሆናቸው ተጋልጧል። ጉዳዩ ሰፊ ነው። ኢትዮጵያን መወያየት ያለባቸው የድንበር ጉዳይ የጎንደርን ህዝብ ወይም የአማራን ህዝብ ብቻ የሚመለከት አይደለም። ጉዳዩ የኢትዮጵያ ህዝብ ጉዳይ ነው። አበበ እንዳለው ቀደም ሲልም የባድመ ጉዳይ የኢትዮጵያን ስለሆነ ነው ኢትዮጵያን የሞቱበትና በቀላሉ የሚታይ አይደለም። ሻለቃ ጉዌን እንግሊዛዊ ናቸው። ያንን ሲያሰምሩ ኢትዮጵያን አልተስማሙም። አጼ ሚኒሊክም አጼ ኃይለ ስላሴም ኮሎኔል መንግስቱም ኢሳት ላይ ቀርበው ይህንን የሚባለው ነገር እንደማያውቁ ነው የገለጹት። በህይወት ያሉ የቀድሞ መሪ ናቸውና ምን ትላለህ በዚህ ላይ? እንግዲህ ምናልባት ማነው አቶ አባይ ጸሐዬ በየትኛው ውክልናቸው ይህን ነገር ተፈራረሙ ነው እንግዲህ የፌዴራል ጉዳዮች ሚኒስትር እንዲህ አይነት ነገር የመፈረም ስልጣን አለው ወይ? እኔ እንጃ፣ እሱን እርግጠኛ አይደለሁም። በሌላ በኩል በሱዳኖቹ በኩል የሀገር ውስጥ ጉዳይ ሚኒስትሩ ናቸው የፈረሙት። ምናልባት በተመሳሳይ የስልጣን ደረጃ ሊሆን ይችላል፣ ከዛ አንጻር ተፈራርመው ሊሆን ይችላል። ግን የትኛውንም አይነት ስምምነት በተለይ ድንበርን አይደለም ከዛም ያነሱ ስምምነቶች እንኳን ብድር እንኳን ሲበደር መንግስት በፓርላማው መጽደቅ አለበት። ስለዚህ በፓርላማ ያልጸደቀ ነገር ስምምነት ራሱ ህጋዊ ነው ወይ የሚለው ነገር እሱ ምናልባት ባለሙያዎች የበለጠ አስተያየት ሊሰጡበት የሚችሉት ነገር ነው። ይሄን ነገር ስናይ እንግዲህ ቆይቶ በሆነ መንገድ አሁን ስርዓቱ ውስጥ ስንጥቅ በመፈጠሩ ላለፉት 27 ዓመታት ሀገሪቱን መከራ ውስጥ የከተቱት ሰዎች ከሜዳው እየተገለሉ ሲመጡ አንዳንድ ነገሮች እየተገለጡ ስለመጡ ነው እንግዲህ ያየ ነው። ተጨማሪ ከዛም ያለፈ ሌሎች ስምምነቶችንም ምናልባት በሂደት እና ይሆናል የሚል ግምት ነው ያለኝ። ግን በአጠቃላይ እኔ ይህን ስምምነት በተመለከተ የበለጠ የህግ ባለሙያዎች አስተያየትን ቢሰጡበት ጥሩ ነው። ፓርላማው እስካላጸደቀው ድረስ ህጋዊ ነው ብሎ የኢትዮጵያ ህዝብ ለዛ ስምምነት ተገዥ መሆን ያለበት አይመስለኝም። ብቻ ሳይሆን ህጋዊ ነው ብዬም ለመቀበል እቸገራለሁ። ግን ቲፒኤልኤፎቹ ያው አንድ ነገር ለማሳካት ሲሉ ያን ነገር እንዳደረጉት ይታመናል። በሚስጥር የያዙበትንም ምክንያት እንግዲህ አንድ ቀን ይገልጹልን ይሆናል። ሪዮት፣ እንግዲህ ይሄ ስምምነት ይዘው ነው የሱዳን መሪዎች ብዙ ጊዜ የሚሉት ነገር አለ። ፌዴራል መንግስቱ የሰጠን መሬት አለ፣ የከለከለን የአማራ ክልል መንግስት ነው በሚል ሰራዊት እያሰማሩ የተሰጠንን መሬት በኃይል ለማስመለስ ተደጋጋሚ ግጭቶች ተከሰተው ብዙ ባለሀብቶች ሞተዋል፣ ታስረዋል፣ ታፍነዋል በሱዳን አማካኝነት እና ይሄ ስምምነት በራሱ ለኢትዮጵያን ህይወት መጥፋት፣ መንገላታት እንደ መነሻ እየተቆጠረ ነው ያለው እና እስቲ በዚህ ላይ ያንቺን አስተያየት። አንድ ሶስት ነጥቦችን ባነሳ፣ አንደኛ ግልጽነት የጎደለው ጉዳይ ነው።
እንደዚህ አይነት ትልቅ ነገር ስትፈራረም አይታወቅም የተዛባ መረጃ እየሰጠ አቶ ደመቀናቸው እንደዚህ ያደረጉት እንዴ ሲባል የነበረው ነገር ያው መረጃዎች ስለሚወጡ ነው ከህዋት አካባቢና እንደዚህ አይነት ትልልቅ አገራዊ ጉዳዮችን እንኳን ህዝቡ እንዳያቀው የሚደረግበት ግልጽነት የጎደለው አሰራር ነበር ይሄ መቀጠል የለበትም አሁን ቀደም ስናነሳ በነበረው ጉዳይ ሀብሊና ሆዴር ተፈራረሙ ሲባል 8 ነጥቦች 8 ነጥቦች ምንድናቸው ግልጽ መሆን አለበት ምክንያቱም የሀረሪ ክልል ኮሙኒኬሽን ጉዳዮች ቢሮ እንደዚህ ተፈራርሟል ብሎ ሲያወጣ አብሮ 8 ነጥቦች ምንድናቸው የሚለው ማንሳት አለበትና እንደዚህ አይነት ግልጽነት የጎደላቸው ወይም የማይገለጹ ጉዳዮች መኖር የለባቸውም ብዬ አምናለሁ ሌላው ነገር ሀገር ማለት ሰው ነው እንዴ ያለ ስለ መሬት ስለ ዳር ድንበር የማውራትን ጉዳይ ኋላ ቀርነት አድርጎ ህዋት ያዲግ ባንድ በኩል እየሰበከ በሌላ በኩል ደግሞ መሬት ይሸጣል ይፈራረማል ከዛ ሰዎች ይገደላሉ አሁን እንዳነሳው የሱዳን ገበሬዎች እየገቡ የጎንደር ገበሬዎች ሲገሉ ነበር እንደዚህ ወገኖቻችን ብዙ ህይወት አጥተናል በዚህ ምክንያት ስለዚህ ከሰው ጋር የተያዘ ነገር ነው ማለት ነው ባለፈው ዶክተር አብርሃም ሲያነሳ ነበር አየር ላይ እንጠላጠለም ሰው መሬት ላይ ነው ያለውና እንደዚህ አይነት ትልልቅ ጉዳዮችን ስትፈራረም እንኳን ማያቀበት ህዝቡ ድብቅ የሆነው አሰራር መቀጠል የለበትም ያው ወደፊት ብዙ ነገሮች እየተጋለጡ ይሄዳሉ ሌላው የውጪ ጉዳይ ፖሊስ ራሱ ምን እንዴት ነው መሆን ያለበት ያገርህን ጥቅም ያስከበረ መሆን የለበትም ወይ ከጎረቤት ሀገራት ጋራ ሰላምና መከባበር እንዳለ ሆኖ ግን ደግሞ የሀገር ጥቅም ማስከበር የሚባለው ነገር መታሰብ የለበትም ወይ ይሄን ለማሰብ ግን እንዳልኩ ኢትዮጵያን ማሰብ ይጠይቃል ህዋት ይሄን ሊያስብ አይችልም ስለዚህ ከዚህ በኋላ የሚኖረው የትኛውም ኃይል ኢትዮጵያን የሚያስቀድም መሆን አለበት አለበለዚያ እንደዚህ አይነት ችግሮች እየቀጠሉ ይሄዳሉ ደው በመጨረሻ አበበ ይሄ መገኘቱ በቀጣይ ለድንበሩ ስምምነት ለኢትዮጵያ ወይም ደግሞ ይሄንን ጉዳይ ለሚያነሱ ኃይሎች ጉልበት ይሆናል እንዲህ አይነቱ ሰነድ መገኘቱ በትክክል አሁንም ብዙ ነገር ይባላል you know ለምን ህዋት ኢትዮጵያ ህዝብ በስተጀርባ ነው ብዙ ውሎችን ያደረገው በተለይ ደግሞ እነዚህ ድንበር ነክ የሆኑ ነገሮች ብዙ አይነት አሻጥር ያለባቸው ስምምነቶች እንደተደረጉ ግልጽ ነውና ይሄ መገኘቱ በትክክልም የበለጠ የሚቀርበውን በተለይ ህዋት ላይ የቀረበ ያለውን ክስ በተጨባጭ መረጃ ለማስደገፍ ይመቻል ግን ደግሞ ሌሎችም እንደሚኖሩ ጥርጥር የለውም ሌሎች ስምምነቶች ሌሎች ሰነዶችም ይኖራሉ እነሱን ሁሉ አፈላልጎ ማውጣት ያስፈልጋል ያንን ስናወጣ በመረጃ አስደግፈን መናገር የምንችልበት ነገር ይፈጠራል እንዲሁም ደግሞ በድንበሩን ጉዳይ ላይ በሌሎችም በተለይ የኢትዮጵያን ጥቅም በማስመልከት ለኢትዮጵያ የሚማገቱ ወገኖችም የበለጠ ጠንከር ባለ ሁኔታ የኢትዮጵያ መብት ለማስከበር በሚያስችል ሁኔታ መንቀሳቀስ ያስችላቸዋል ብዬ አምናለሁ እንደው ይሄን ያነሳሁት ከህግ አንጻር ነው ሲሳይ ምናልባት ልትሄድ ይችላል ይሄ የህግ ጉዳይ እንሳል በመንግስታት መካከል የተደረገ ስምምነት ነው የሱዳን መንግስት መብት አለኝ ሊል ይችላል ይህን ስምምነት ይዞና ወደፊት ይህንን ለመቀልበስ በቀላሉ የሚቻል ነው ከጦርነት ውጪ ወይም ደግሞ ከሌላ ስምምነት ውጪ ምናልባት እኔ አሁንም እሱ እንትን ይመስለኛል ለምሳሌ ኢትዮጵያና ኤርትራ የድንበር ውዝግብ እንደተነሳ መጨረሻ ላይ ፕሬዝዳንት ኢሳያስ እና አቶ መለስ ጠቅላይ ሚኒስትር መለስ አልጀርስ ላይ ስምምነቱን ለመፈራረም ሲሄዱ ፓርላማው የኢትዮጵያ ፓርላማ ተሰብስቦ ያንን ስምምነት መጀመሪያ ፓርላማ አጽድቆታል ከዛ በኋላ አቶ መለስ ሄደው ፈረሙት አንድ ነገር ህጋዊ ለማድረግ የሀገሪቱ ከፍተኛው ህግ አውጪ አካል ፓርላማው ነው ስለዚህ ፓርላማው ማያቀውና ፓርላማው ያላደጸደቀው ስምምነት ህጋዊ የተደሞ ያ ሀገር ለዛ ተገዢ ሆናለው የሚለውን እኔ በለጠ ባለማዎች ቢናገሩት የሚሻል ይመስለኛል ግን ፓርላማው ያላደጸደቀው ነገር እኔ ተቀባይነት ያለው አይመስለኝም እንግዲህ ውይይታችን ይህንን መስል ነበር ተመልካቾቻችን በሁለት ርዕሰ ጉዳዮች ላይ ያደረግነው እለታዊ ዝግጅታችን ቆይታ ይህንን ይመስል ነበር አበበ ገላው ሲሳይ ገና ሪዮታ ለሙን የመሳይ መኮንን ነበርኩ ከቀሪ የኢሳት ቴሌቪዥን ስርጭት ጋር መልካም ጊዜ